ሰላም ሰላም የብርሃን ዩቲዩብ ቤተሰቦቻችን፣ ይህ በብርሃን ፍጥነት መረጃን የምታገኙበት የዩቲዩብ ቻናላችን ነው። ለሰዓቱ በርከት ያሉ አዳዲስ ጉዳዮችን ይዘላችሁ መጥተናል። ለዕለቱ ከያዝንላችሁ መረጃዎች መካከል አንድ ከፍተኛ የአማራ ክልል ባለስልጣን መልቀቂያ ማስገባታቸው ተሰምቷል። እኚህ ባለስልጣን መልቀቂያቸውን ያስገቡት ክልሉ በፋኖ ላይ በያዘው አቋም የተነሳ መሆኑን ተገልጿል። እኚህ ከፍተኛ የአማራ ክልል ባለስልጣን ማናቸው? አቋማቸውስ ምንድን ነው የሚለውን በዝርዝር እነግራችኋለን። ከዚሁ ጋር ተያይዞም አንድ የአማራ የደህንነት ኃላፊ በፋኖ አመራር ተገሏል። ለዕለቱ ከያዝንላችሁ መረጃዎች ውስጥ ይገኙበታል። ጋዜጠኛ ጎበዜ ሲሳይም ካፈናው በኋላ ጠፍቶ የነበረውን ድምፁን አሰምቷል። የት እንደነበርና የጠፋበትን ምክንያት ባጭሩ እንነግራችኋለን። በሚዬ ጎንደርም ከፍተኛ የሆነ የተኩስ ልውውጥ እየተሰማ እንደሆነ ከቦታው የሚወጡ መረጃዎች አመላክተዋል። በጎንደር ምንድን ነው እየተፈጠረ ያለው? መልስ አለን። ብቻ እርሶ ላይክ፣ ሼር እና ሰብስክራይብ ማድረጉ እንዳይረሱ። ብርሃኖች ነን። በብርሃን ፍጥነት መረጃ አለ እርሶ። ወደ ቀዳሚው መረጃ አላሳልፋችሁ። አንድ የአማራ ከፍተኛ ባለስልጣን የሥራ መልቀቂያ አስገብተዋል። ባለስልጣኑ መልቀቂያቸውን ያስገቡት ክልሉ በፋኖ ላይ በያዘው የተሳሳተ አቋም እንደሆነም ተገልጿል። እንደሚታወቀው የአማራ ክልል ሕግ ማስከበር ላይ ነኝ በማለት ፋኖን ትጥቅ የማስፈታት ዘመቻ ላይ እንደሆነ ከተለያዩ ቦታዎች የሚወጡ መረጃዎች ያሳያሉ። ታዲያ በዚሁ ምክንያት ነው ባለስልጣኑ የሥራ መልቀቂያቸውን ያስገቡት። እኚህ ባለስልጣን የአሁኑ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አቶ ተኮላ አይፎክሩ ናቸው። ኮሚሽነር ተኮላ አይፎክሩ በፋኖ ላይ እየተካሄደ ያለውን ወከባና ፈና ባለመደገፍ እንዲሁም በድርጊቱ ላይ የታሪክ ተወቃሽ ላለመሆን መልቀቂያቸውን አስገብተው ስራ አቁመዋል። እሳቸው መልቀቂያቸውን ካስገቡ 15 ቀን ያለፋቸው ቢሆንም እስካሁን በክልሉ በኩል ግን ምንም ምላሽ እንዳላገኙ ተገልጿል። ነገር ግን ኮሚሽነሩ አሁን ላይ ስራ ላይ የሉም። ኮሚሽነር አቶ ተኮላ አይፎክሩ ከቀድሞ የአማራ ክልል ፖሊስ ኮሚሽን ኮሚሽነር የነበሩትን አቶ አበረ አዳሙን ተክተው በመስራት ላይ የሚገኙ ነበሩ። አንድ የአማራ ደህንነት ኃላፊ በፋኖ አመራር ተገሏል። የደህንነት ኃላፊው በማዕከላዊ ጎንደር የጣቀሳ ወረዳ ዋና ከተማ በሆነችው ደልጊ ከተማ የሚገኝ በጣም የሚፈራና እስከ ትልልቅ ባለስልጣናት ድረስ ግንኙነት የነበረው እንደሆነ ተገልጿል። ታዲያ አቶ በላይ የተባለው ይህ የደህንነት ኃላፊ በርካታ ፋኖዎችን በቁጥጥር ስር እንዲውሉ ያደረገ ሲሆን እምቢ ባሉት ላይ ደግሞ እርምጃ እንዲወሰድ ትዕዛዝ ሲያስተላልፍ የነበረ ሰው ነው። ደህንነቱ ከመገደሉ በፊት በአንድ የፋኖ መኖሪያ ቤት በመገኘት በቁጥጥር ስር ሊያውል እየሞከረ እንደነበርም ከቦታው በተገኙ መረጃዎች ተመላክቷል። ኃላፊው የፋኖ አመራሩን እጁን እንዲሰጥ ቢጠይቀውም ይህ የፋኖ አመራር ፈቃደኛ አልነበረም ተብሏል። ከዚህ በኋላ የደህንነት ኃላፊው በጉልበት ወደ መኪናው አስገብቶ ለመውሰድ ትግል የጀመረ ሲሆን አመራሩ በኋላ ሀሳቡን በመቀየር በህጋዊ መንገድ ወደ ፖሊስ እንዲወስደው ሲጠይቀው ነበር ተብሏል። ኃላፊው ግን ለማፈን ትግሉን ሲቀጥል ትዕግስቱ ያለቀው የዚህ የፋኖ አመራር ጠመንጃውን አንስቶ ገላግሎታል ተብሏል። በኋላም ተጨማሪ ኃይል ሳይመጣበት ከአካባቢው ተሰውሯል። የደህንነት ኃላፊው የቀብር ስነ ስርዓት በቀጣይ የዞኑ መንግስት በሚያስታውቀው ቀንና ቦታም ይፈጸማል መባሉን ከቦታው በተገኙ መረጃዎች ተመልክተናል። ጋዜጠኛ ጎበዜ ሲሳይ ከበርካታ ቀናት በኋላ ዝምታውን ሰብሯል። ጋዜጠኛ ጎበዜ ሲሳይ በመንግስት እጅ ታፍኖ ከተወሰደና ከበርካታ ቀናት እግድ ከተለቀቀ በኋላ ጭጭ ብሎ እንደነበር የሚታወስ ነው። አሁን ታዲያ ጋዜጠኛው በማህበራዊ ትስስር ገጹ ባሰፈረው መልእክት ወደ አማራ ክልል አቅንቼ የተለያዩ አካባቢዎችን እስከ ገጠር ድረስ ወርጄ ቅኝት ሳደርግ ነበር ብሏል። በዚህም በተመለከተው ነገር እጅግ ማዘኑን ገልጿል። በአማራ ክልል የሚገኙ ጤና ጣቢያዎችን፣ የጤና ኬላዎችንና ሆስፒታሎችን ሳይቀር እንደጎበኘ በመግለጽ የመድኃኒት አቅርቦቶችና የሕክምና ቁሳቁስ መገልገያዎች ላይ ከፍተኛ እጥረት እንዳለ አስታውቋል። በዚህ በጦርነት እየተሰቃየ ባለ ማህበረሰብ ውስጥ የሕክምና አገልግሎት ማጣት በራሱ ሌላ ህመም መሆኑን ጋዜጠኛ ጎበዜ ሲሳይ ገልጿል። በተጨማሪም አርሶ አደሩ በዚህ ወቅት ለመኸል እርሻ እየተዘጋጀ ባለበት ወቅት ከፍተኛ የሆነ የማዳበሪያ አቅርቦት እጥረት እንዳለ ጠቁሟል። የክልሉ መንግስት ወጣቱን በሰላም ጠርቶ ከማወያየት ይልቅም በአፈሙዝ ለመግዛት እየሞከረ እንደሚገኝ ነው ጋዜጠኛ ጎበዜ ሲሳይ ገለጸው። በሚገርም ሁኔታ ይላል ጎበዜ ሲሳይ፣ በሚገርም ሁኔታ የሰላም ጥሪ ከመንግስት ሳይሆን ከወጣቱ እየቀረበ ይገኛል። መንግስት በሰላማዊ መንገድ ህዝቡን ለማወያየት ግን አቅም ወይም ችሎታ ያጣ ይመስላል ሲልም ተደምጧል። በተጨማሪም ከማዕከላዊ ትግራይ ወደ አማራ ወጣቱ እየጎረፈ እንደሚገኝም በጉብኝቴ ወቅት ተመልክቻለሁ ብሏል። የጎረፉትን ወጣቶች ቃለ መጠይቅ ያደረግኩላቸው ሲሆን በቅርቡ በአማራ ድምፅ ይዤው እቀርባለሁም ብሏል። በሌላ ዜና ጎንደር በተኩስ እየተናጠች ነው።
በማክሰኝት ከተማ እየተደረገ በሚገኘው ከፍተኛ የተኩስ ልውውጥ ውስጥ እስካሁን 9 ሰዎች ተገድለው ወደ ወረዳው ጤና ጣቢያ እንደገቡ ተሰምቷል። የዚህ የተኩስ ልውውጥ መንስኤም ክልሉ እያደረኩት ነው ባለው የህግ ማስከበር ዘመቻ የተነሳ ሲሆን በፋኖ ኃይሎችና በጸጥታ አካላት መካከል ትልቅ ችግር ተፈጥሯል የተባለው። በተኩስ ልውውጥም ወቅት የከባድ መሳሪያ ድምጽ ሳይቀር እየተሰማ እንደሚገኝ ከቦታው ካገኘነው መረጃ ለመረዳት ችለናል። ግጭቱ በመሃል ማክሰኝት የተከሰተ በመሆኑ ከጎንደር ወደ ባህር ዳር የሚወስደው መንገድ ዝግ እንደሆነም ተገልጿል። የኢትዮጵያ ሰብአዊ መብቶች ጉባኤ መንግስት ኢሰብአዊ አያያዝ እንዲያቆም ጥሪ አቀረበ። ኢሰመጉ ባወጣው መግለጫ ጋዜጠኛ ተመስገን ደሳለኝ በታሰረበት ፖሊስ ጣቢያ ውስጥ በፖሊሶች ድብደባ እንደተፈጸመበት ማረጋገጡን አስታውቋል። ግንቦት 18 ቀን 2014 በቁጥጥር ስር የዋለው ተመስገን በተፈጸመበት ድብደባ በአይኑና በጎድን አጥንቱ ላይ ጉዳት እንደደረሰበት ኢሰመጉ ገልጿል። ነገር ግን ጋዜጠኛው ሕክምና ማግኘት እንዳልቻለ አውቄያለሁ ሲል ጉባኤው በማህበራዊ ትስስር ገጹ አስፍሯል። በተጨማሪም ጋዜጠኛ ተመስገን ደሳለኝ በታሰረበት ፖሊስ ጣቢያ ለመጎብኘት ሙከራ ባደረገበት ወቅት ተጨማሪ መረጃዎችን መሰብሰብ እንዳይችል የፖሊስ ጣቢያው ፖሊሶች ለመተባበር ፈቃደኞች አልነበሩም ሲል በመግለጫው አስታውቋል። በመሆኑም የኢትዮጵያ መንግስት ለጋዜጠኛ ተመስገን ደሳለኝ እንዲሁም በእስር ላይ ለሚገኙ በርካታ ጋዜጠኞች ህጋዊ አካሄዶችን በመከተል ፈጣን ፍትህ እንዲሰጥ ነው ጥሪ ያቀረበው። በተጨማሪም ጋዜጠኛውን የደበደቡ የፖሊስ አባላት በአስቸኳይ ተጠያቂ እንዲሆኑ ጠይቋል። የኢትዮጵያ ሰብአዊ መብቶች ጉባኤ ፖሊስ ጣቢያዎች በእስር ላይ ያሉ ሰዎች ያሏቸው መብቶች በአግባቡ እንዲያከብሩ እንዲሁም የእስረኞች ሁኔታን መከታተል ይችሉ ዘንድ ለሰብአዊ መብት ተቋማት ተባባሪ እንዲሆኑ ጥሪ አቅርበዋል። ውድ የብርሃን ዩቲዩብ ቤተሰቦቻችን ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በቀጣይ በሌላ መረጃ ዳግም እስክንገናኝ ላይክ፣ ሼር እና ሰብስክራይብ ማድረጉን እንዳይረሱ። በእያሉበት ሰላም።